ኮሮና ቫይረስ ኮቪድ-19 ማንፈጠረው በሽታው መስፋፋት ከጀመረበት ጊዜ አንስቶ በብዙሃን የዓለም ሀገራት ዜጎች እየቀረበ ብዙ መላምቶች የተሰነዘሩበት ያልተመለሰ የምድር ነዋሪዎች ጥያቄ መከሰቱ ከታወቀ ወራትን ያስቆጠረው ዛሬም ድረስ በየዕለቱ በሺዎች የሚቆጠሩ ዜጎችን የሚቀስፈው ይህ ቫይረስ በእርግጥ አደጋ ነው ወይስ በሀያላኑ ሀገራት አንዱ ሌላውን እበልጥ ትግል የተመዘዘ አዲሱ መሳሪያ ብዙዎችን አነጋግሯል እያነጋገረም ነው ኮሮና ቫይረስ ኮቪድ-19 የትኛው ሀገር የፈጠረው የጦር መሳሪያ ነው ለምን አለማስፈጠሩት በሚለው ላይ ጉንጉን ታሪኮች ይፋ ሆነዋል በሀያላኑ የጂኦ ፖለቲክስ ሁኔታ ላይ የተመሰረቱት የሴራ ታሪኮች በማህበራዊ ትስስር ገጾች በብሮድካስት ና ህትመት ሚዲያዎችም ሳይቀር ተሰራጭተዋል አለም አቀፉ ሚዲያ አልጀዚራ ሪፖርት ባደረገው መሰረት የሩሲያ መንግስት አር ቲ ና ቻናል ዋን ሩሲያ የተባሉ ሚዲያዎች የእንግሊዝ ታብሎይድ ጋዜጣ ደ ዴሊ ሜል ና የአሜሪካ ቀኝ ክንፍ ፖለቲካ አራማጅ ሚዲያዎች ሁሉ ጣት ተቀሳስረዋል ኮሮና ቫይረስ ኮቪድ-19 የዚህ አሊያም የዛኛው ሀገር የመዘዘው የጦር መሳሪያ ነው ብለው ሲሟገቱ ታይተዋል ተደምጠዋል ዩናይትድ ስቴትስ ኦፍ አሜሪካ ዩናይትድ ኪንግደም እንግሊዝ ሩሲያ ቻይና ኢራን ዩክሬን ፊሊፒንስ ቬኒዙዌላ የአረቡ አለም ሁሉ ኮሮና ቫይረስ ኮቪድ-19ን የየትኛው ሀገር ሴራ እንደሆነ የየራሳቸውን ብለዋል ታሪኮቹ የሚከተሉትን ይመስላሉ የቻይና ባዮሎጂካል የጦር መሳሪያ ነው አሜሪካ እንደ ኢውሮፓያን አቆጣጠር ጥር 2020 ታዋቂው ዓለም አቀፍ መገናኛ ብዙሃን ቢቢሲ ኮሮና ቫይረስን በተመለከተ ስለተዘገቡ የተሳሳቱ መረጃዎችን በቃኝበት ዘገባው ጥር 24 በአሜሪካ ዋሽንግተን ታይምስ ቫይረሱ የቻይና ባዮሎጂካል የጦር መሳሪያ እንደሆነ ና በውሃን የቪሮሎጂ ተቋም ውሃን ኢንስቲቲት ኦፍ ቪሮሎጂ ቪ ውስጥ የተሰራ ነው ሲል ያስነበበውን ሪፖርት ጠቅሶ ነበር ቪሮሎጂ የማይክሮባዮሎጂ ዘርፍ አካል ሲሆን ትኩረቱም በቫይረሶች ላይ ነው የዋሽንግተን ታይምስን ዘገባ ዋሽንግተን ፖስት የአሜሪካ የዘርፉ ባለሙያዎችን ማብራሪያ በመጥቀስ ውድቅ አደረገው በውሃን ያለው ተቋም ለባዮሎጂካል የጦር መሳሪያዎች ምርምር የሚሆን አይደለም እንዲሁም ቫይረሱ ዘረመሉ ለጦር መሳሪያነት እንዲያገለግል ተደርጎ ለመሰራቱም ምንም አይነት ማስረጃ የለም ሲልም የቀደመውን ዘገባ አጣጣለ ጥር 29 ላይ ደግሞ የአሜሪካ ፊናንሻል ታይምስ ድረገጽና ዚሮ ዚሮሄጅ የተባለ ብሎግ ምንም ማስረጃ ሳያቀርቡ ኮሮና ቫይረስ ኮቪድ-19 ውሃን ኢንስቲትዩት ኦፍ ቪሮሎጂ ዊይቪ የሚሰራ ሳይንቲስት የፈጠረውና ለወረርሹኙም መከሰት ምክንያት መሆኑን ጠቆመ ዚሮ ብሎግ ተጠያቂ ያለውን ሳይንቲስት ሙሉ አድራሻ ፎቶና ስልክ ቁጥር ከስራ ዘርፉ ጋር በማድረግ ይፋ አደረገ አንባቢዎቹን የኮሮና ቫይረስ ፓንደሚክ ምን እንዲከሰት እንዳደረገው ለማወቅ ከፈለጋችው ሳይንቲስቱን ጎብኙት ሲልም መራቸው ከዚህ በኋላ ትዊተር የአጠቃቀም ህጌን ጥሷል ሲል ብሎጉን በቋሚነት አግዶታል በዚሁ ወር ጥር 2020 የአሜሪካው በዝፊድ ና በአሜሪካ ቫይረሱን ፈጥሮታል ተብሎ ስሙ እየተነሳ የነበረው ውሃን ኢንስቲትዩት ኦፍ ቪሮሎጂ አርማ እንዲሁም ሬዚደንት ኢቪል የሚል ርዕስ ያለው ዝነኛ በቫይረስ የተያዙ ሰዎች ሰዋዊነታቸውን ትተው የሰው ስጋ ተመጋቢ እንስሳነት ባህሪ ተላብሰው የዓለምን ፍጻሜ የሚያሳየው ፊልም ላይ ለቫይረሱ መነሻ ምክንያት ሆኖ በፊልሙ ታሪክ ውስጥ የሚታየው አምብሬላ ኮርፖሬሽን የተባለ ድርጅት አርማ ያላቸውን ተመሳሳይነት የሚገልጽ ዜና ሪፖርት አደረገ ይህ ዘገባ ያገኘው ከፍተኛ እውቅናን ተከትሎ ስለ ጉዳዩ ሌሎች ጻፉ በፊልሙ ላይ የሚታየው አርማ ከሻንጋይ 800 ኪሎ ሜትር ርቀት ላይ ከሚገኝ ድርጅት የተወሰደ እንጂ የቻይናው ምርምር ተቋም እንዳልሆነ ይፋ ተደረገ ኮሮና ቫይረስ ኮቪድ-19 የቻይና የጦር መሳሪያ ነው የሚለው ትርክት ግን በአሜሪካ መገናኛ ብዙሀንና የማህበራዊ ትስስር ገጾች ላይ ብቻ አልቀረም እንደ ፈረንጆቹ አጣጠር የካቲት 2020 ላይ የዩናይትድ ስቴትስ ኦፍ አሜሪካ የመንግስት አካል የሆኑት ሴናተር ቶም ኮተን እና ፍራንሲስ ቦይል የተባሉ የህግ ፕሮፌሰር ቫይረሱ የቻይና ባዮሎጂካል የጦር መሳሪያ ሊሆን እንደሚችል ተናገሩ ምንም እንኳን የሀገሪቱ የህክምና ባለሙያዎች ይህን የሚጠቁም ማስረጃ የለም ቢሏቸውም የወጋ አጥባቂው ሪፐብሊካን ፓርቲ የፖለቲካ ተንታኝ የሆነው ረሽሊምባ በአሜሪካ ተቀዳሚ ተደማጭ በሆነው በስሙ በተሰየመ የሬዲዮ ፕሮግራሙ ላይ ቫይረሱ ምናልባትም የቺምቾም ላብራቶሪ ምርምር ውጤት ነው ቻይና ቫይረሱን መገናኛ ብዙሀንን ከቁጥጥር ውጪ እንዲሆኑ በማድረግ ፕሬዚዳንት ዶናልድ ትራምፕን ከስልጣን እንዲወርዱ ለማድረግ እየተጠቀመችበት ነው የሚል መልእክት ለአሜሪካውያን አስተላለፈ በአሜሪካ የሊበርቲ ዩኒቨርሲቲ ፕሬዝዳንት የሆኑት ጄሪ ፌርዌል ጁኒየር በፎክስ ኒውስ የቴሌቪዥን ጣቢያ ላይ ቀርበው ኮቪድ-19 ና ሰሜን ኮሪያ በጋራ የሰሩት ነው ሰዎች አላስፈላጊ በሆነ ሁኔታ አጋነው ነው እየተመለከቱት ነው የፕሬዝዳንት ዶናልድ ትራምፕ ፖለቲካ ፓርቲ ሪፐብሊካን ተቀናቃኝ ዴሞክራቶችም ሁኔታውን ፕሬዝዳንት ትራምፕን ለመጉዳት እየተጠቀሙበት ነው ሲሉም ተናግረው ነበር ራሳቸው የሀገሪቱ ፕሬዚዳንትም የቫይረሱን ስርጭት በተመለከተ ከሰጧቸው መግለጫዎች በአንዱ የቻይና ቫይረስ ሲሉ በተደጋጋሚ የኮሮና ኮቪድ-19 ስም በቻይና ተክተው ሲጠሩት ታይተዋል ተደምጠዋል የሀገሪቱ መገናኛ ብዙሃንም በስፋት ዘግበውታል ኮሮና ቫይረስ የ5g ሞባይል ስልክ ኔትወርክ ጋር የተያያዘ ነው ዩናይትድ ኪንግደም እንግሊዝ እንግሊዝና አሜሪካ በታሪክ አጋጣሚዎች የአንድ ቡድን አጋሮች ሲሆኑ በተደጋጋሚ ታይቷል ምናልባትም ኮሮና ቫይረስን ማንፈጠረው ላይም ሳይገናኙ አልቀረም ሀሳቡ እንዲህ ነው በእንግሊዝ የተነገረው የሴራ ታሪክ በቻይናው የቴሌኮሚኒኬሽን ኩባንያ ሁዋቤ እየለማ ያለውና አንቴናዎቹ በተለያዩ ቦታዎች መቃጠላቸው በተለያዩ መረጃዎች ይፋ ከተደረገው የ5ጂ ሞባይል ስልክ ኔትወርክ ጋር አያይዘውታል በሀገሪቱ ህዝብ ተወካዮች ምክር ቤት የታችኛው ሀውስ ኦፍ ኮመንስ የሚባለው ምክር ቤት ውስጥ የመከላከያ ኮሚቴ ሰብሳቢ የሆኑት ወጋ ጥባቂው ቶቢያስ ኤልውድ የቻይና የመከላከያ ሰራዊት በውሃን ከተማ ያለውን የባዮሎጂካል ምርቶቹን ሚና የበለጠ ግልጽ እንዲያደርግ ጠይቀዋል የኮሮና ቫይረስ ፓንደሚክ መነሻ ምንጩንም የቻይና መንግስት እንዲያሳውቅ ህዝብ ፊት ቀርበው በይፋ ተናግረዋል ጠይቀዋል ቫይረሱ በሀገራችን የተመረተ መሳሪያ ነው ህንድ በህንድ የማኅበራዊ ትስስር ገጾች ላይ ስለ ኮሮና ቫይረስ በስፋት የተሰራጨው መረጃ ቫይረሱ በሀገራቸው መንግስት ድጋፍ የተሰራ የባዮሎጂካል ጦር መሳሪያ እንደሆነና ባጋጠመ ብልሽት እንደተሰራጨ ነው ከዚህ በተጨማሪም የቻይና ባለስልጣናት ስርጭቱን ለመግታት ዜጎቻቸውን እየገደሉ ነው የሚል መረጃም የህንድ ማኅበራዊ ትስስር ገጾች ላይ በብዙሃኑ በድግግሞሽ በቅብብሎሽ ሲነገር ታይቷል በአሜሪካዊ ትንቢት ተነግሮለታል ዩክሬን ኪየቭ ፖስት የተባለ የዩክሬን ጋዜጣ በድረገጹ እንደዘገበው በሀገሪቱ ስለ ቫይረሱ ሁለት ትርክቶች ተነግረዋል አንደኛው እንደ ፈረንጆቹ ዘመን አጣጠር በ1981 በታተመው አይስ ኦፍ ዳርክነስ የተባለ በአሜሪካዊ ደራሲ ዲን የተጻፈ ልብ ወለድ ላይ የኮሮና ፓንደሚክ እንደሚከሰት ተተንቢዋል የሚል ሲሆን ሌላኛው ደግሞ ከቻይና ውሃን ከተማ የመንግስት የምስጥር ላብራቶሪ በድብቅ የተለቀቀ ባዮሎጂካል የጦር መሳሪያ ነው የሚል ነው የአሜሪካ ባዮሎጂካል የጦር መሳሪያ ነው ሩሲያ እንደ ኢሮፓያን አቆጣጠር የካቲት 22 በዚሁ አመት የአሜሪካ ባለስልጣናት ሩሲያ በሺዎች የሚቆጠሩ ማህበራዊ ትስስር ገጾች በፌስቡክ በትዊተር ና ኢንስታግራምን በመጠቀም ኮሮና ቫይረስ ኮቪድ-19 በአሜሪካ የስልላ ተቋም ሲአይኤ የተመረተ ባዮሎጂካል የጦር መሳሪያ መሆኑን ና አሜሪካ በቻይና ላይ የኢኮኖሚ ጦርነት ያወጀችበት መሆኑን የሚገልጹ የውሸት መረጃዎች እያሰራጨች ነው በማለት ይፋ አደረጉ ሩሲያ ይህ ሆን ተብሎ የተፈበረከ የሀሰት ታሪክ ነው አላደረግኩም አለች የአሜሪካው ደ ናሽናል ኢንትረስት መጽሔት በዘገባው ይፋዊ የሆኑ የሩሲያ መገናኛ ብዙሀን ኮሮና የአሜሪካ የጦር መሳሪያ ነው የሚለውን ትርክት ከመዘገብ ቢቆጠቡም የተቀሩት ግን ከድርጊቱ አልተቆጠቡም ሲል ዘግቧል በምሳሌነት ያነሳውም ዜቭ ዘዳ የተባለ በሩሲያው መከላከያ ሚኒስትር ፈንድ የሚደረግ የዜና ምንጭ ያሳተመው አንድ ሪፖርቱ አርእስት ኮሮና ቫይረስ የአሜሪካ ባዮሎጂካል የጦር መሳሪያ በሩሲያ ና ቻይና ላይ የሚል መሆኑን እንዲሁም ጽሁፉ ቫይረሱ የቻይናን ኢኮኖሚ በመጉዳት በቀጣይ አሜሪካና ቻይና የሚኖራቸው የንግድ ውል ድርድር ላይ የበላይነትን ለመጎናጸፍ እንደሰራችው የሚያትት መሆኑን አጣቅሶ አቅርቧል ሊበራል ዴሞክራቲክ ፓርቲ ኦፍ ራሽያ የተባለ ፖለቲካ ፓርቲ መሪ የሆኑት ቪላዲሚር በሞስኮ ሬዲዮ ጣቢያ ላይ ቀርበው ቫይረሱ የአሜሪካ መከላከያ ፔንታጎን ምርምር ውጤት ነው የቻይናዋ ከተማ ውሃንን ለስርጭት መነሻነት የመረጡትም በከተማው የቫይረስ ላብራቶሪ ስላለ እንደ ሽፋን ለመጠቀም ስለፈለጉ ነው ሲሉ ተደምጠዋል ባህላችንና ክብራችንን ለመጉዳት የፈጠሩት ነው ኢራን እንደ ኢራኑ ራዲዮ ፋርዳ ዘገባ የኢራን እውቅ የሃይማኖት መምህር የሆኑት ሰኢድ ሞሐመድ ኮሮና ቫይረስ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሀገራችን የጦር ኮማንደር ለተገደለበት የአሜሪካ የአየር ኃይል ጥቃት በቀል ለመለስንበት ባህላችንና ክብራችንን ለማጥፋት ኢላማ አድርገው የባህል ቅርሶቻችንን ለመምታት የገቡትን ቃል እያስፈጸሙበት ነው ብለዋል በኢራን ቴሌቪዥን ጣቢያ ታዋቂ ፕሮግራም ያለው አሊ አክበር የተባለ የቲቪ ሰውም ቫይረሱ በአሜሪካ ቻይናና ኢራን ላይ የታወጀ ጦርነት ነው በማለት ለህዝቡ አስተላልፏል የኢራን ብርጋዴል ጀነራል ጎሃላም ረዛም ሀሳቡን ተጋርተዋል ኢኮኖሚያዊ የበላይነት ለማግኘት ቻይናና ኢራን ላይ በአሜሪካ የተከፈተ ባዮሎጂካል የጦር መሳሪያ ነው ሲሉ ሁሴን ሳላሚ የኢራን እስላማዊ አብዮታዊ ጥበቃ ዋና ኃላፊም ይህንኑ ሐሳብ አስተጋብተዋል የሀገሪቱ የጤና ሚኒስቴር ግን የአሜሪካ የጦር መሳሪያ ነው የሚለውን ትርክት ውድቅ አድርገዋል የቀድሞ የኢራን ፕሬዝዳንት አህመድ ዲን ጃድ ለተባበሩት መንግስታት እንደ ኤሮፓያን አቆጣጠር መጋቢት ዘጠኝ ቀን በጻፉት ደብዳቤ ኮቪድ-19 በዓለም አቀፉ አሬና የፖለቲካ ማራመጃ ሆኗል ብለዋል በደብዳቤያቸው እንደገለጹትም የኢኮኖሚና የፖለቲካ የበላይነትን ለመመስረትና ለማስጠበቅ በማለትም ላቦራቶሪ ውስጥ የተሰራ መሆኑን ግልጽ ነው ሲሉ ጽፈው ነበር በደብዳቤያቸው አሜሪካ የኮሮና ቫይረስ ምንጭናት ምክንያቱም ከቻይና ጋር እኩል ለኩል ተወዳድራ በኢኮኖሚም ሆነ በጦር ኃይል የበላይነቷን ማስጠበቅ እንደማትችል ስለተረዳች ሲሉ ተጠያቂ ያሏትን አሜሪካን ለ አለም ህዝብ ፍርድ አቅርበዋል የአሜሪካ የስለላ ተቋም የሲአይኤ ስራ ነው ቻይና መሰረቱን እንግሊዝ ለንደን ያደረገው ኢኮኖሚስት ዘገባ እንደሚያትተው በቻይና ኢንተርኔት የኮቪድ 19 መነሻ በተመለከተ የተለያዩ የሴራ ትርክቶች ይፋ ሆነዋል ተቀዳሚው የአሜሪካ የስለላ ተቋም ሲአይኤ የሰራው ነው የሚለው ነው የአሜሪካው ኤንቢሲ የቴሌቪዥን ጣቢያ ይህ ሀሰት ነው ሲል ውድቅ አድርጎ ተቃውሞ ዘግቧል ፕሮ ፐብሊኪያ የተባለ የምርምር ተቋም ይፋ ባደረገው መረጃ መሰረት ይኸው ኮቪድ-19ን ፈጥሮ ያሰራጨው ሲአይኤ ነው የሚለው መረጃ በቻይና መንግስት ሚዲያ ግሎባል ታይምስ በዢኒዋ የዜና ኤጀንሲም ተዘግቧል እንደ ፈረንጆቹ ዘመን አቆጣጠር ጥር 26 የቻይና የጦር መከላከያ የዜና ድረገጽ ዥሉ ኮሮና ቻይናውያንን እንዲያጠቃ ኢላማ ተደርጎ እንዴት በአሜሪካ እንደተመረተ የሚተነትን ጽሁፍ ይፋ ተደርጎ ነበር በየካቲት ወር መጀመሪያ ላይ ግን ጽሁፉ ከገጹ ላይ እንዲነሳ ተደርጓል የተወሰኑ ጽሁፎችም በውሃን 2019 የመከላከያ ዓለም አቀፍ ጨዋታዎች ሊሳተፉ ወደ ከተማዋ የገቡ አሜሪካውያን አትሌቶች ቫይረሱን አሰራጭተዋል የሚሉ መረጃዎችን ለቀዋል የአትሌቶቹ ትኩረት ያለመስጠት እና በውድድሮቹም ከተለመደ ውጭ ከአማካይ በታች ውጤት ማስመዝገባቸውን ወደ ውሃን ከተማ የገቡት ሌላ ዓላማ ለማስፈጸም ስለሆነ ነው የሚል መነሻ በመስጠት የክትባት መድኃኒት ለመሸጥ ሲሉ የፈጠሩት ነው የአረቡ ዓለም መሰረቱን አሜሪካ ዋሽንግተን ዲሲ ያደረገ ለትርፍ ያልተቋቋመ የመካከለኛው ምስራቅ ሚዲያ የምርምር ተቋም በአረብ ፕረስ ብዛት ያላቸው ጸሐፍት ስለ ኮቪድ-19 መነሻ የጻፉትን ይፋ አድርጓል እንደ መረጃው ከሆነ ጸሐፍቱ ኮሮናም ሆነ ከዚህ ቀደም የተከሰቱት የሳርስ ና ስዋይን ፍሉ ቫይረስ ወረርሽኞች ሆን ተብለው በአሜሪካ የተመረቱና እንዲስፋፉ የተደረጉ ናቸው ብለዋል ይህም በአሜሪካ በቻይና ላይ የከፈተችው ቻይናን ኋላ ቀርና የበሽታ ምንጭ የሆነች ሀገር የማድረግ የኢኮኖሚያዊ ና ስነ ልቦናዊ ጦርነት አካል ነው ሲሉ አብራርተዋል አሜሪካ መልሳ የክትባቱን መድኃኒት ለመሸጥም ነው ይህን የምትሰራው ሲሉ አትተዋል ይህ መረጃ በኢራቅ በሳውዲ አረቢያ በሶሪያና በግብፅ የፖለቲካ ተንታኞችና ጸሐፊያን በቴሌቪዥን ጣቢያዎች በድረገጾችና በጋዜጣዎችም ላይ በስፋት ለአረቡ ዓለም ተሰራጭቷል ቻይና ላይ የታወጀ ጦርነት ነው ፊሊፒንስ ቲቶ ሶቶ የተባሉ የፊሊፒንስ ሴናተር የካቲት 2020 ላይ በፓርላማ ኮሮና ቫይረስ ባዮሎጂካል የጦር መሳሪያ መሆኑን የሚተነትን ቪዲዮ እንዲታይ አድርገዋል በቪዲዮው ኮሮና ቫይረስ በቻይና ላይ የተከፈተ ጦርነት መሆኑ ተገልጿል በመርፌ ወቅተው ያስተላለፉት በሽታ ነው ቬኒዙዌላ የቬኔዙዌላ የህገ መንግስት ጠቅላላ ጉባኤ አባል ኤልቪስ ሜንዴዝ ኮሮና ቫይረስ በ1989ና 90 የተሰራ የባክቴሪያ ህመም መሆኑንና አሜሪካውያን በክትባት መርፌ በማስመሰል ወግተው ያሰራጩት ነው በማለት በይፋ ለህዝብ ተናገሩ እንደ ሜንዴዝ ገለጻ ቫይረሱ ቻይናንና ላቲን አሜሪካን ኢላማ ያደረገና የሀገራቱን አጥፍቶ የአሜሪካን አሰራር ወይም ሲስተም ለመተካት የተሰራ ነው ብለዋል ኮሮና ቫይረስ ኮቪድ-19 ማንፈጠረው ማናሰራጨው የአስር ሀገራትን የአመጣጥ ትርክቶች ያቀረብንላችሁን ይመስላል በየትኛው ይስማማሉ ወይስ ሊሆን የሚችል ብለው ዋጋ የሚሰጡት የለም ፍርዱን ለእናንተ